ምራፍ 33 ከቁጥር 50 ጀምሮ ያለውን እግዚአብሔር ቃል ወንድማችን ነቢይ አንቲዬ ቦታውን ያነባል። ስፍራውን በጌታ በኢየሱስ ስም አነባለሁ። እግዚአብሔርም ሙሴን በዮርዳኖስ አጠገብ በኢያሪኮ ፊት ለፊት በሞዓብ ሜዳ ላይ እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደ ከነዓን ምድር ዮርዳኖስን በተሻገራችሁ ጊዜ ያገሩን ሰዎች ሁሉ ከፊታችሁ ታሳድዳላችሁ። ሃሌሉያ። ያገሩን ሰዎች ሁሉ ከፊታችሁ ምን ታደርጋላችሁ? ታሳድዳላችሁ። ጉባኤ ሁሉ ሲያንደለ ያገሩን ሰዎች ሁሉ ከፊታችሁ እሺ፣ የተቀረጹትንም ድንጋዮቻቸውን ሁሉ ታጠፋላችሁ። ምን ታደርጋላችሁ? ታጠፋላችሁ። አሁን ምን አገረው? እግዚአብሔር ነው ለሙሴ። እሺ፣ የተሰሩትንም ምስሎቻቸውን ሁሉ ታጠፋላችሁ። በኮረብታ ላይ ያሉትን መስገጃዎቻቸውንም ታፈርሳላችሁ። ምድሪቱንም ለእናንተ ርስት አድርጌ ሰጥቻችኋለሁና ምድሪቱን ትወርሱታላችሁ ትቀመጡበታላችሁም። ምድሪቱንም በየወገናቻችሁ በእጣ ትወርሳላችሁ። ለብዙዎች እንደ ብዛታቸው ለጥቂቶችም እንደ ጥቂትነታቸው መጠን ርስትን ትሰጣላችሁ። እያንዳንዱ ሁሉ እጣ እንደ ወደቀለት በዚያ ርስቱ ይሆናል። በየአባቶቻችሁ ነገዶች ትወርሳላችሁ። የአገሩንም ሰዎች ከፊታችሁ ባታሳድዱ። አሜን። ምን ባታደርጉ? ባታሳድዱ። ከላይ በኩል አሳድዱ ነው፣ አጥፉ ነው። የነሱ ቦታ አለ፣ አፍርሱ ነው። ባታደርጉ ግን ማለት ነው ቀጥሎ ያለው ቦታ ያገሩን ሰዎች ከፊታችሁ ባታሳድዱ። እሺ፣ ያገሩን ሰዎች ከፊታችሁ ባታሳድዱ ያስቀራችኋቸው ለአይኖቻችሁ እንደ እሾ ለጎናችሁ እንደ ቀጣይ ማለት ነው። ባታደርጉ ካደረጋችሁ ከተማውን ትወርሳላችሁ፣ ካደረጋችሁ ምድሩን ትወርሳላችሁ። አርፋችሁ ትቀመጣላችሁ፣ ደስ ይላችኋል፣ ሰላም ይላችኋል። ግን እግዚአብሔርን ለማስቀናት ብሎ ተቀርጾ የተቀመጠ ሌላ አምላካዊ ሌላ ጣዖት አለ፣ የነሱ የሚያመልኩበት ቦታ አለ። ያን ሁሉ አፍርሶ አጥፎ ነው። እንደዛ ከሆነ አርፋችሁ ትቀመጣላችሁ። ቀጣይ ባሉ ጊዜያቶች መካከል ህይወታችሁ የክሳራ አይሆንም፣ ኑሯችሁ የድካም አይሆንም። ካደረጋችሁ ባታደርጉ ግን ባታሳድዱ ግን ነገ ማለት ነው ለአይናችሁ እንደ እሾክ ሲጎባይ ወርዚ ያየኛል። እሾክ አስቡ፣ አይና አስቡ። ሁሉ ጉዳይ ሰው ይችላል፣ ግን እሾክ እንደዚህ ስትወቅ ማለት ሰው መኖር አይችልም። ይሄን ጉዳይ ዛሬ የማታደርጉ ከሆነ ይሄን ጉዳይ ዛሬ ባታደርጉ ቀጣይ ባለው ጊዜ ውስጥ ዛሬ የውሃ የመሰለ ህዝብ፣ ዛሬ የውሃ የመሰለ ጥሩ ነገር፣ ዛሬ መልካም የመሰለ በእናንተ እይታ፣ ቀጣይ ባለው ጊዜ ግን ከባድ ጉዳይ ስለሚሆን ጊዜው ሳይደርስ ነው ጉዳይ የምናገረው። ለአይኖቻችሁ እንደ እሾክ ይሆናል። ኢየሱስ ጌታ ነው። ሁለት ሺህ 12 አገር ሁሉ ሰላም ሆኖ እያለ ይህን ቃል ጌታ በዚህ በተናግሮ ነበረ። ዛሬን ድጋሜ ነው የምናገረው። የአገርን ሰዎች ከፊታችሁ ባታሳድዱ ያስቀሯችኋቸው እንደሆነ ነው። ለአይናችሁ እንደ እሾክ ለጎናችሁ እንደሚዋጋ ነገር ለጎናችሁም እንደሚዋጋ ነገር ይሆንባችኋል። መኝታ ላይ እሾክ ኖሮ ማንስ ወደተኛ አይችልም። እንቅልፍ አይመጣም፣ እረፍት አይመጣም፣ ሰላም አይመጣም፣ እሰይ ብሎ አይተኛም። ባታሳድዱ ባታሳድዱ እንደ እሾክ ለጎናችሁ። ቀጥሎ ደግሞ በምትቀምጡባት ምድር ሁሉ ያስጨንቋቸዋል። ተባረክልኝ። ኢየሱስ ጌታ ነው። ትሻገራላችሁ፣ ትወጣላችሁ፣ ትወርሳላችሁ። እግዚአብሔር ወደ ከነዓን ያሻግራችኋል። በተሻገራችሁ ጊዜ ግን ወደ ከተማ ስትገቡ ለጌታ የማይመች
ለህይወታችሁ የማይመች ለኑራችሁ የማይመች ዛሬ ዝም ብን ነገ ዝም የማይል ከባድ ጉዳይ ስለምንነሳ ወደ ከተማ እንደገባችሁ ነው ያለው መጥፋት ያለበት ታጠፋላችሁ መወገድ ያለበት ታስወግዳላችሁ ሌላ ታቆት አለ ሌላ አምልኮ አለ ሌላ መስገጃ ቦታዎች አሉ ታፈርሳላችሁ ይሄን ስራ ከሰራችሁ ግን ከጠይ ባለው ጊዜ ውስጥ ሰላም ይሆናል መልካም ይሆናል በሌላ ደግሞ ባታደርጉ ባታጠፉ ጌታን ባትሰሙ እንቢ ካላችሁ ከጠይ ባለው ጊዜ ውስጥ ላይናችሁ እንደ ሾክ ለጎናችሁ እንደ ሾክ ይሆናል ያስጨንቋችኋል አሜን የማረሰው ጉዳይ ቢኖር የማረሰው ጉዳይ ቢኖር በስጋ ታላቅ ወንድም ዴቪድ ዜጋ አለ ዳዊት አለ አይደል ዳዊት አለ ታላቅ ወንድም እዚህ ነበር ዳዊት እንባ ነው ከኔ ታላቅ በመሆኑ በጣም ያቃል ብዬ አስባለሁና በ1980ዎቹ አባቴ በህይወት አለ እናቴም በህይወት አለች አባቴም አለ እናቴም በህይወት አለችና የማረሰው ጉዳይ ቢኖር በአማርኛ አላቆም እንጨቱን እኔ ማቀበው ለተኛ ነው የበረሃ እንጨት ነው እና ከተማ ላይ የምታውቅ ዛፍ አይደለም የበረሃ ልክ እንጨት አለ ለዛ እንጨት እኔ እስከማቆም ድረስ በየአመት አባታችን ግብር ያቀርባል እስከማቆም ድረስ እና አንዳንዴ የሆነ ጥቁር በግም ያደርጋል አንዳንዴ የሆነ ጉዳይ ያደርጋል እንደዚህ በጣም ብዙ አላስተውስም ከዛ በኋላ ከወንድሞቼ ጋር በዛ ጉዳይ ብዙ አውርቼ ስለማናል በደንብ አላስተውስም ግን በልጅ ማይንዳ ያለ እና ያን በግ ካመጣ በኋላ ሰፊ ማሳለ እዚ ወንድማችን እንደነቢ አንቲዬ ነማሚ አንዳንድ ሰዎች ንህየው አይቶ መጥቶ የኛ ማሳ ነውና ማሳው ትንሽ አይደለም በእግር ሰው ተራምዶ አይጨርስም የኛ ማሳ እና ዝም ብሎ አባታችን ከመጭቱ ከአንድ ሰዓት ጀምሮ ይሄን በግ ያዞራል ማሳው ላይ ጫፍ ጫፍ ወይ ሶስቴ አንዳንዴ ይዞራል ወይ አንዳንዴ ሰባቴ ይዞራል በጉይዞማ በጉይጫዋል ሲዞራል እህ ተሰውሮ አይደለም በግልጽ ከዛ በኋላ ለክሲያ በቃ ያሳውቀናል በሳቱኛ አንንቀሳቀስም መስዋዕት ያቀርባል ያ መስዋዕት የመንፈስ ካላገኘ በየአመት በጣም የሚያስጠነቀን ብዙ ከፍቶች አሉ ብዙ በጎች ብዙ ፍየሎች አሉና አንድ ካላገኘ ከጠይ ባሉ ግዚያቶች መካከል በጣም የሚያስጠነቀን እና ቀኑ እንደአልፍ በእኛ ቤት ውስጥ ያው እንደምታውቁ የድሮሶ ካላንደር አያይም ግን እንዴት አርጎ እንደምቆጥሩ እናላቀን ብቻ አባታችን ቀኑን አይረሳም በየአመት ይከበራል ይሄ ካልተከበረ ከጠይ ባለው ጊዜ ውስጥ እኛ ቤት የሞቱ ልጆች አሉ ያ መስዋዕት በጊዜ ስለአላገኙ ብሎ ተናዶ አቃለ ለአባታችን ሁለት ቦታ ነው ያለው የአባቱ ሀገርና የአባታችን ሀገር ለኔ የአባቴ ሀገር ሌላ የአያት ሀገር ሌላ ነው በወላይታ ውስጥ ወደ ቦዲቲና ወደ ባደሳ ወደ ሆብቻ የሚባለው ሀገር አለና ከተወሰነ ጊዜ በኋላ አባታችን የበረሃ ህይወት በቃ ብሎ ወደ ደጋ ሀገር ወደ ደጋ ወደ አባቱ ሀገር እኛን ሁላችን ይዞ መጣ ሲያመጣን ታላቅ ወንድማችን ማይቢ ደነ ነቢ ደነ ከተፈረን ተፈሪ ይዛቀሩ እኛ እዚህ ቦታ አመጣን ለካ ወደዚህ ሀገር ከመጣን በኋላ አባታችን ቀኑን እረስተዋል ቀኑን እረስተዋል ያ መንፈስ በቁጣ ተነሳ እንደ ባለፈው ማቅረብ አሰበ ግን ቀኑን ስላለፈ አልተቀበለ መንፈሱ
ታሪክ አይደለም በመቃብር ላይ ማት ነው በአይኔ ያየው ነው ማውራ አጥንት ሲወረወር አየው ነው በአይኔ ያየው ነው ሶል እንደምሮጥ ማት ነው እኛ ቤት ቁጭ ብለን መንፈሱ ከውጭ ይሮጣል አባታችን በርግጥ ዲሃ ነው እናታችን ዲሃና ከዛ በኋላ ማለት ነው በየጊዜው ሳልዋሽ ነው የማረው በአንድ ቀን ውስጥ 30 ከፍት ሞቶ ያቃል 20 ከፍት ሞቶ ያቃል የሚገርም ነው ይሞታል ወደ አዲስ አበባ ሲመጣ እንግዲህ ወላይታ የሚባለው ዘር ሁሉ ወላይታ ሆኖ ቀረ እንጂ ወላይታ ውስጥ ማለት ነው የራሱ ጎሳ አለ በጎሳ መካከል የኛ ጎሳ አሪፍ ጎሳ ነው ግን እዚህ መጥተን ሁላችን ያ ወላይታ ስለምንባል እኔ ወላይታ ሆኜ ቀረ ወላይታ ነኝ ችግር የለውም ኢየሱስ ጌታ ነው እዛ ግን ሲኒየት የራሱ ክላስ አለ ሃይ ክላስ አለ ሎ ክላስ አለ ይሁን ብቻ እኛ በኢየሱስ አንድ ነን አይደለም እንዴ አንድ ነን በሱ ጌታ ይባረክ እና የምጠፋው ጠፋ ሀብቱ ጠፋ ሰላሙ ጠፋ በብዙ ኮንዲሽን አባታችን በጌታ ሆኗል ግን ይመስለኛል ነፃ አልወጣም ብዬ አስባለሁ ሲሞት አባታችን ፔንቴ ነው ሲትሞት እናታችን ፔንቴ ናት እነሱ ሲሞቱ እኔ ፔንቴ ነኝ ይመስለኛል መፍረስ ያለበት መጥፋት ያለበት መንፈስ አልጠፋም የሆነ ሆኖ ግን አባታችን ሞተ የሆነ ሆኖ ግን እናታችን ሞታለች የዛሬ 5 ዓመት ለመጀመሪያ ጊዜ ነብይ ኮንኩ በኋላ ጌታን መስማት በጀመርኩ ጊዜ ጌታ ያዘዘኝ አንድ ትዛዝ ቢኖር በእኛ ማሳ ላይ ለአመታት ያልተወገደ ተቀብሮ ያለው ሌላ ክዳን ጌታ አሳየኝና ሂድና እሱን አፍርሳለ ጌታ ራሴ ባካል ሄጀ ቆፍሬ ማለት ነው ያንን አወጣው ጣልኩ የትም ሀገር ደሃ ይኖራል እኔ የገበን ጉዳይ ቢኖር አባታችን ሲሞት አልገበኝም እናታችን ሲትሞት አልገበኝም ወንድሞቼ ሲበታተኑ አልገበኝም እህቶቼ ሲበታተኑ አልገበኝም የግቢ ስታርት ብዬ ለትምህርት ጎበዝ የሆንኩ እኔ ውጤታማ እንዳልሆን ምን እንደከለከለኝ አልገበኝም አሁን ወደ ቤቴ አሁን ብትሄዱ በኔ ቤት አሁን ዛሬ ብትሄዱ ብዙ ዋንጫ አለ ትምህርት ሲማር ያገኘው ዋንጫ አለ ግን ፋይናል ውጤቱ ማለት ነው ወደ ግብ የሚያደርስ ውጤት ወደ ጀን እንደገባ ማለት ነው ጃግና የተባለው ወንድማችን አውቆ መንፈሱ ባዶ አደረገ የአንደኛ ክፍል የሁለተኛ ክፍል የሶስተኛ ክፍል የአራተኛ ክፍል የአምስተኛ ክፍል የአስረኛ ክፍል የ11ኛ ክፍል ትምህርት ውጤት መልካም ሆኖ የ12ኛ ክፍል ውጤት መልካም ከሆነ ብቻ ነው መልካም የሚሆነው 11 አመት ሙሉ ተምረን የ12ኛ ክፍል ውጤት ባዶ ከሆነ 11 አመት ሙሉ ጎበዝ የሆንከው ጉብዝና ምንም አያደርግም ገርሞኛልና ያጠፋ እንደው የጌታ አጀንዳና የጌታ አላማ በኔ ላይ ስላለ ነው እንጂ ይመስለኛል ይሄ መንፈሱ ማነው እንደኔ ውጤት ያጣ ሰው አለ ግን ማንንም ገመድ ያያዘም እኔ ግን ገመድ ያስኩ እራሴ ላጠፋ እንደኔ ውጤት ያጣ ሰው ብዙዎች አሉ ሌላ ሁሉ ወደ ገደል አልገባም እኔ ግን ወደ ገደል ገባው የሚገርም ነው እንደኔ ውጤት ያጣ ሰው ሁሉ በመኪና አደጋ ራሱ አላጠፋም እኔ ግን ራሴ በመኪና አደጋ ላጠፋ ብዬ በጣም ሞከርኩ ሞት እምቢ አለኝ ሞት የፈለኩ አዲስ አበባ ገብቼ ነው በዚህ የቀረው
የጌታ አጀንዳ ባይሆን ኖሮ ቢያስባለው አባቴ እንዳጠፋ እናቴን እንዳጠፋ እኔን ሊያጠፋ ነበር ይገረማለሁ አባቴና እናቴ የሞተው ልጆች ሁሉ አልተበታተኑ ለካ በእኛ በየሆነ መርገም ስላለ ሁሉ ይበታተናል እኔ አልገበኝ ነበር ነብይ ኮንኩ በኋላ ጌታ ያን ጉዳይ አሳየኝ ሂድና አጥፋ ምንጩን አለ ዋ ሄጅ ለወንድሞች አላወራም ይሄን ምስጢር ምንድነው የምታደርገው ቆይ ወንድሞቼ በማራ ወንድሞቼ የስጋ ወንድሞች አይደሉም የስጋ ወንድሞች አይደሉም እነሱ መጣፍቷል አንዱ ጦር ሜዳ ሄዷል አንዱ ርሻ ቦታ ገብቷል አንዱ በሆነ ቤት ገብቶ ጠጅ እየቀዳ ነው እህቶች ታሞ ተበትኗል ሌላ ነብይ ኮንኩ በኋላ ሌላ ሰው ይጀጀ ነው ቆፍሪ አወጣው ጌታ ባሳይቶኝ ማለት ነው ያንን አስወገድኩ ከዛ በኋላ ወንድሞቼ ተሰበሰቡ ስሙ የተባረከ ይሁን እህቶቼ ተሰበሰቡ ስሙ የተባረከ ይሁን ከዛ በኋላ ወንድሞቼ እያንዳንዱ ምስት አገባ ኢየሱስ ጌታ ነው ስሙ የተባረከ ይሁን አግብቶ በፊት ያሉ ሰዎች ልጅ አይወልዱም ቢወልዱ ወንድ አይወልዱም ነበር ከዛ በኋላ ልጅ ያጣ ልጅ ጀመረ መውለድ ሴት ብቻ የሚወልድ ወንድ መውለድ ጀመረ ኢየሱስ ጌታ ነው ከዛ በፊት በእኛ ቤት ሁሉ ሰው ይታመማል ዛሬ ታና ዛሬ ትልሹ ነገ ትልቁ ነገ ሴት በቃ ሁሉ ማታ አይወጣም በልታ ከዛ ቀን ጀምሮ እስከ ዛሬ ቀን ድረስ በእኛ ቤት አንድ ሰው ታሞ አያውቅም ስሙ የተባረከ ይሁን በሳቱ ጌታ ሂድና አጥፋው ነው ያለኝ መንፈሱ ባይጠፋ ኖሮ ዛሬም ነበር ምን ሳትጠፋ ዛሬም ማለት በእኛ ቤት ጋብቻ አይሆንም በያስባለሁ ዛሬም በያስባለሁ በእኛ ቤት እንደክማለን እንሮጣለን እንጂ ሰርተን ወደጃችን አግብተን ልጅ ወልደን በሽተኛ ኖሮ አይሆንም ነበር ምንጭ ካልፈወሰ ምንጭ ካልተፈወሰ ህይወት አይፈወስም እግዚአብሔር እንዲህ ነው ያለው ኤልያስን ሂድ ወደ ሶሪያ ሀገር ብሎ ኤልያስን ላከው ኤልያስ ወደ ቆሞ እንዲህ አለ ጌታ ወደ ማያውቁ ሀገር ሄደ አዎ ወደ ሶሪያ ሀገር ሂድ ለምንድን ነው የሚሄደው ለካ ከዛ በፊት በከተማ ላይ የተቀቡ ሰዎች ሰው ሆኖ እንዳይነሱ በአንድ ሴት ላይ ያለው መንፈስ የተቀቡ ሰዎች ሁሉ ያጠፋል ነብይ አብዱ የሚባለው ሰው በቤቱ ቁጭ ብሎ 50 ነብይ አድርጎ አንድ ላይ ሆኖ በየቀን በጌታ በኢየሱስ ነቀልኳት ብሎ ይጮሃሉ ስለ ኤልዛቤል 50 ነብይ ቢጸልይ መንፈሱ አይመጣም 100 ነብይ ቢጸልይ መንፈሱ አይመጣም 15 ቀን ቢጸልይ መንፈሱ አይመጣም አንድ ወር ቢጸልይ መንፈሱ አይመጣም ከተማ ላይ ሶፍሪያማ አይደለም የተቀባ አይነሳም አገልጋይ አይነሳም ነጋዴ አይነሳም ውሃው ላይ ችግር አለ ከተማው ላይ ችግር አለ ግን በሰዓቱ አገልጋይ አለ ሜጀር ነብይ የሚባለው ነብይ ኤልያስ አለ ነብይ ኤልያስ ያለ ግን መንፈሱን አልቻለ አንዳንዴ እሱም ይሞክራል እሱም እምቢ ነው ያለው ቢሞክር መንፈሱ አይመጣም ከዛ ጌታ እንዲያ ነው የነብዩ አብድም አከይድም ያንተ አከይድም የማቶ ነብይ ጮህትም ጉዳይ ከባድ ነው በዚህ ጉዳይ አይመለስም ማድረግ ያለብህ አንድ ነገር አለ ወደ ሶሪያ ሀገር ለኤልዛቤል ወደ አባቱ ሀገር ሄድና በዛ ከተማ ላይ ለሶስት አመት አንተ ቁጭ በል ሄዶ ቁጭ ነው ያለው እዛ ቦታ ሆኖ እሱ መቃወም ሲጀምር በአባቱ ላይ ያለው ጠንካራ መንፈስ ተመታ በአባቱ ላይ ያለው ጠንካራ መንፈስ ሲመታ ተራ ሰው ነው መቶ ኤልዛቤልን ካለች ቦታ የገፈተራት አንድ ሰው የገፈተራት እንደ ፋንዲያ የሆነችው ባንዴ የወደቀችው ደሟ ለውሻ ሁሉ የሆነ መጀመሪያ ማጥ ነው ነብይ ወደ አባቱ ሀገር ሄዶ በአባቱ ቤት ያለው ዋና መንፈስ ይመጣ ተራ መንፈስ ሆነ እዛ ያለው ምንጩ ካልተፈወሰ እዚህ የሚጮኸው ጉባኤ እዚህ የሚጮኸው የነቢያቶች መሰብሰብ ዋጋ አላመጣም ግን ጌታ ምንጩ ካልተፈወሰ ይሄ መንፈስ ከአቅማችሁ በላይ ነውና አንተ ብቻ ሂድና እዛ ሀገር ጾም ይግባ ጸልይ
መጸለይ ጀመረ። መጸለይ በጀመረ ጊዜ መጮህ በጀመረ ጊዜ በአባቱ ላይ ያለው መንፈስ ይመጣ። እዚህ የብዙ ሰዎች አቅም ያዘች የኤልዛቤል ጉዳይ በአንድ ሰው ነው ያለቀው። ኤልያስ ባሄድ ኖሮ ኤልሳ አይነሳ። ባይታዘዝ ኖሮ ለሙሴ ያለው እንዲህ ነው፣ ወደ ከነዓን ትገባላችሁ፣ ትወርሳላችሁ። ወደ ከተማ በገባችሁ ጊዜ የምታየው ጉዳይ አለ፣ የምታየው ነገር አለ፣ እየሰገዱ ያለው ቦታ አለ። የነሱ ያ የመሰገጃ ቦታ መፍረስ አለበት። ሌላ ጣዖት አለ፣ እንደገባችሁ ሲበሩ እሱን። ሌላ አንድነት አለ፣ ይሄን ጉዳይ አጥፉን። እንደዛ ከሆነማ አላቸው፣ አርፋችሁ ትኖራላችሁ፣ ትቀመጣላችሁ፣ ትወርሳላችሁ። እናንተ ብቻ አይደላችሁም፣ የልጅ ልጅ ሁሉ ይባረካል ነው ያለው። ይሄን ግን ባታደርጉ ነው ያለው። ይሄን ግን ባታደርጉ እናንተ ብቻ አይደለም፣ ቀጣይ ላለው ለጀነሬሽን ራሱ የማይመች ጉዳይ ይነሳል። ሀደራ ተብሎ ተላከ። ይሁን እንጂ አላደረጉም። መጥፋት ያለበት አላጠፉም። ማድረግ ያለባችሁም አላደረገም። ተቀርጾ የቆመው ምስል አላቃጠሉም። ሌላ መስጊድ፣ ሌላ ጉባኤ፣ ሌላ አኬድ አላፈረሱም። ከጊዜ በኋላ ከዛው ከተማ ጎልያት ተወለደ። ጎልያት እነዚያን ቢያጠፉ ኖሮ ጎልያት አይወለድም ነበረ። የጎልያት መወለድ ማለት ነው ለእስራኤል ሁሉ ጭንቅና ይሆናል፣ መከራ ሆኗል። ለአርባ ቀን ጠዋት ተነስቶ እንዲህ ይላል፣ በምድር ላይ ወንድ ካለ ይላል ጎልያት። አቤት ቁመቱ ረዥም ልብ ያለው ወንድ ካለ ይወጣ ብሎ ለአርባ ቀን ራሱን ያሳያል። ጠዋት መጥቶ ፀሐይ ይሞቃል፣ ወንድ ካለ ይላል። እኔ አለ ያለው ወንድ ሁሉ ሲያይ ሰውየ ሰውን አያክልም። እንዴ ጎልያት ማን ይሞክራል? አጥፎ ተብሎ ቢያጥፉ ኖሮ ጎልያት አይነሳም ነበረ። አላደረገምና ለቀጣይ ትውልድ ሁሉ ድካም የሚሆነው ጎልያት ተነሳ። አሁንም አጥፎ ተባሉ፣ አላጠፉም። ከዛው ከተማ ላይ ገሊላ ተወለደች፣ እነ ሳምሶን የጣለች። ቢያጥፉ ኖሮ አትነሳም ነበረ። አምላክን እግዚአብሔር ብቻ እንዳያመልኩ ሌላ ከባድ የሆነ ጣዖት ተነሳ እዛው ከተማ ላይ። ትላንትና ጌታን ብሰሙ ኖሮ ጣዖቱ አይነሳም ነበረ። ሰው ጌታን ብቻ እንዳያመልክ ከዛ ከተማ ላይ የጦንቃይ ብዛት፣ የጣዖቱ ብዛት፣ አንተ የምታደርገው እኔ አደርጋለሁ፣ ምን ጌታ ትላለ እኔ አደርጋለሁ ብሎ ከጌታ ጋር የሚገዳደሩ በርካታ ሰዎች ተነሱ። ባለማጥፋታችሁ አጥፉ ብለዋል፣ አላጠፋም። ካላጠፋችሁ ካላሳደዳችሁ ነገ አርፋችሁ አትቀመጥም፣ አያስተኛችሁም። ጎናችሁ እንደ ሾክ፣ አይናችሁ እንደ ሾክ፣ ማየት አትችሉም፣ መኖር አትችሉም። ከባድ ጉዳይ ስላለ ዛሬ አጥፉ ነው። አልሰሙም፣ አላደረጉም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እዚያ ነው ጉባኤ። ኢየሱስ ጌታ ነው ይበልስ። ድግም ወስተ ኢየሱስ ጌታ ነው በዛንደ። ምንም ጎልያት ቢነሳ እርግጠኛ ሆኜ እናገራለሁ፣ ምንም ጎልያት ጠንካራ ቢሆንም እርግጠኛ ሆኜ እናገራለሁ፣ ዳዊት ያሸንፋል። እዚያ አንዘ ጉባኤ ዳዊት ያሸንፋል። አቤት ቦታ አላገኘው፣ ስፍራ አላገኘው፣ ላውራ አልቻልኩም። ይሄ ቦታ አይደለም። አውራ ቢባል ቀን ይመጣል፣ ጊዜ ይመጣል። ምንም ጎልያት ቁመቱ ረዥም ይሁን፣ የለበሰው መሳሪያ ብዙ ይሁን፣ የታጠቀው አካሄዱ ብዙ ይሁን፣ ብዙ ተከታይ ይኑረው እንጂ
ከእግዚአብሔር ጋር ያለው ዳዊት በዚህ አመት ያሸነፋል። እርግጠኛ ሆኜ እናገራለሁ ከዛሬ ማታ ጀምሮ የሳኦል ቤት እየደከመ ይሄዳል። የዳዊት ቤት ግን እየበረታ ይሄዳል። ይሄዳል። ይገባችኋል አይደል? ይገባችኋል? ለኔ ይገባኛል።